تنش أستجاري ولا تنش بتشارك لهم بدم بدم مرينا بروز أباينا هم تسمي تلاقي تلاقي يوم بدم يستجرا لهم من يد التعلم بدم بدم أهون راسو رايدي جندي ما رجل مكنة راسو عندوس لك مكينا نبري عقجو جبا لسرة يراسو ما قلتو ذا دكامي وتو دكنا تسرة يزو تلو عقجو بدم بدم يد التعلم يو يبيتو يا راسينم اني اندوم اندزين تاغاش بتام
ታጋሽነት ሊተረዳሽ መስሎኝ ነው በዚህ ልክ እንዴ በዚህ ልክ ታጋሽ ነኝ እንዴ እስከምል ድረስ ነው ራሴን ሁላ ጀጅ ያረኩት ግን አይደለም እንጃ እሱ ነገር በምንም የሚፈታ ነገር እንዳልሆነ አሁን ላይ በጣም በየገባይ ስለሆነ በቃ እኔም ደክሞኛል እሱ ማስረዳት ማባበል ይወጣ በዚህ ግባ ምናምን የሚል ስንት አይነት ሰው ስንት አይነት ሹ አለው በየቤቱ የሚያናድደው ግን ይሄ እንደ ትልቅ ሹ ተነስቶ እኔ እና እሱን በዚህ ልክ የሚያጋጨን እስከ መለያየት የሚያደርሰን ከሆነ ምንም አሁን እንደኔ ምን ያህል እንደቆየሽ ምን ያህል ጊዜ ቆይታችኋል አሁን ወደ 3 አመት ከምናምን በፍቅር ነው ወይስ እንት ነው አብራችሁ ነው በፍቅር ከዛ 2 አመት ደግሞ ይሄው አብረን እየኖርን ነው 2 አመት አብረን ነው ኦኬ እናንተን ከዚህ በፊት ማለትም ይሄ ያው ከጊዜ ወደ ጊዜ አረለ ባህሪ ለውጥ የሚመጣው አይተሽበት አታቂም ድሮ የለም ድሮ በጭራሽ የለውም በጣም so kind በጣም በቃ ሰው በጣም የሚያከብር የሚወድ ትህትናው the way አወራሩ ብዙ በቃ ከዚህ በፊት የነበረን ነገር በጣም የሚገዛኝ ብዙ ነገሮች ነበሩት ስቲል ያ ነገሮች ሙሉ በሙሉ አጥቶታል አይደለም ግን የኔ የምፈልገውን ፖይንት ያገኘልኝ አይደለም እኔ የምለው ነገር ሁለታችን ወደ ጥሩ ነገር እንደስተን ነገር ነው እንጂ ምላው አራምሽ ነው ነው ወይ አይደለም ግን እሱ በቃ ስራና ስራ ሆኗል ስራ ሲበላሽበት ሙሉ ይበላሻል ይጠጣል ይሰክራል ከዛ እቤት ሲገባ ወደ ነገሮች ወደ ጭቅጭቅ ይቀየራሉ ጠጡም ሰክሮም ሲገባ እኔ ነገሮችን ላለመቀየር በጣም ለመታገስ ስ ኖርማል ነው ብዬ ለማለፍ ሮማንቲክ ጊዜዎች እንዲኖርን ብዙ ነገሮችን ፈጥሬለታለሁ ግን ሞክረሻል አልሆነም ነው አልሆነም አሁን ተለይቷል በጣም ከድሮና ያሁን ምንም የሚገናኙ ሰዎች አይደሉም እኔ እንዴት አድርጌ ራሱ ቤተሰቦቹን በዚህ ልክ እንደማስረዳቸው ራሱ ይጨቀኛል ስራውን ምናምን አልጠየቅሹ ማለቴ ስራውን ምንድን ነው የሚሰራው construction line set up. Oh. እና እኔ አሁን ለምሳሌ construction band field ምናምን ይወጣል ግን? አዎ ይላል. field. እንዴዚህ ያልከተታጠረሽም አንዴት ነው የሚሆነው? በቃ ምን ብዬ ልንገርህ ላይክ እኔ እና እሱ ሮማንቲክ ነገሮችን ካሳለፍ እኔ አብሮ መሳቅ መጫወት መብላት መጠጣት አብሮ መተኛት ምናምን ኖርማሊ እሱ አምሽቶ ነው የሚገባው ወይ እኔ ተኝቻለሁ ወይ ደግሞ ምቱ ሲተኛም ላላዩ ይችላለሁ ወይ ለገስት የተዘጋጀው ማለ እዛ ገብቶ ይተኛል ወይ ሶፋ ላይ ይተኛል ጧት ሲወጣ ላላዩ ይችላሉ አንድ ቤት ራሱ ላንተያይ የምንችልበት ቀናቶች ሁሉ አሉ ይገርማሉ ቀን 3 ቀን ኦልሞስት ውጪ ነው የሚኖረው ባለው ላይክ ፊልድም አለው አወርዲ የሳይት ሌላ ሳይቶች ላይ ስላለ እዛም ስለሚሰራ የሆነ አንድ ሳምንት እዛ ሰርቶ ይመጣል እዚህ ሲኖር ደግሞ አምሽቶ ተሆና እንዲገባ ይችላል ምንም ስሜትም ለእኔ ያለው ስሜትም የቀነሰም ይመስለኛል ምክንያቱም ምን ማለት ምን ሊቀይረው እንደቻለ ጠይቀሽ ታውቂያለሽ ወይም በእይታ አይተሽ ታውቂያለሽ ከሆነ ታይም እኮ ነው የተቀየረው አዎ ጠየቁት ለታ የተረጋጋ ሰዓት ላይክ ስራ ያረበሸው ያልጠጣበት በንጹህ አይምሮ ያለ ላውራ ፈልጌ ምን ሰዓት ቁጭ አድርጌ ላውራውት ምንድነው እኔ እናንተ ለድሮ አይደለም ብዙ ነገሮች ተቀያይረዋል ጊዜ አንሰጣት መች ነው እኔ እናንተ ቁጭ ብለን እንዴት አድርገን ተሳስቀን የገባንበት ጊዜና በጣም ስለምታይ ለምንድን ነው እንደዚያ ሆኖና ስ እንዳድሮ ነኝ ምንም ለውጥ የለኝም ስራ ሊያበሳጭኝ ይችላል ያንን ደግሞ መታገስ አለብሽ ምናም እንዲህ መታገስ እንዴ በጣም ጊዜያችሁን በጭቅጭቅ ነው የምታሳልፉት ማለት ነው በቃ ይህን ነገር ለመዱ ነገር ነው በምንድን ነው የተዋወቃችሁት እሱም እኮ አጋጣሚ እንትን ይኖረዋል የተዋወቅንበት ማጥሮ ነበረ ላይ የጓደኛዬ ሰርግ ላይ ነበር እና ከሰርግ ላይ ሌላ ሰርግ አግኝተሽ ነው እንዴ? አይ ሰርግ ላይ ብዙ ጊዜ ማነው ከሰርግ ላይ የተገኘ ሰርግ አይፋታም የማለት ነገር አለ እና ደግሞ ብልህ ነሽ እኮ ሴት ልጅ ብልህ ነች አይደል? ያው የሚጠቀምበት ከተገኘ በጣም በብዙ ነገር ከሴት ልጅ ከወንድ ልጅ የተሻለች ነገር ነው ከአቅም ውጭ
እና ሴት ልጅ ብዙ ነገር የማድረግ አቅም አላት አንቺ በሱ በሱ አልሞከርሽ አቅም ይምሩ አማትጃለሁ እሱ ላይ ህምስት ያ እንደሻለው ግን ምንም ቢሆን ምንም ሴት ልጅ ከእናቶቻችንም አንጻር ነገር እኮ ይሄ ሴት ልጅ በጣም ብልሃተኛ ነች ነገሮችን አንድ ላይ መታረቅበት ወይ ሐሳቦቿ ምናምን በጣም ይለያል እኔ እሱን እኮ ነው የሚልሽ እዚህ ጋር ነው እንዴ ለማታቆሶ ወሬ እንትምብለሽ ነግረክ ስትወጣ ወደ ሚቀር ነገር አለ አንኮ ለዛ ያው አንዳንድ ጊዜ ሰውን እንትና አይሆንም ይሄ ፈቃደኛ አይሆንም ለማውራት ምናምን ግን እንትምብለሽ ስታወሪ ጥሩ የጨነቀሽን ነገር ስታወሪ ቢያንስ ላንድ ሰው ይቀልልሻል እኔ እሱን ብዬ ነው አይዞሽ እንግዲህ ደምንም ብላችሁ ግን እኔ ብትስማሙ ደስ ይለኛል አስብበታለሁ አሁን ባለኝ ነገር ግን ብዙ ማደል እ አስብበታለሁ ለማለት የሚፈልገውንም ነገር ያደረክሽ ቢሆንላ አረ እሺ እሺ እንከን እሺ አመሰግናለሁ መልካም ቀን